በቅድሚያም ማርስተ ዜናዎች በኢትዮጵያ ቃለ ሕይወት ቤተክርስቲያን ልማት ኮሚሽን የህብረተሰብ ኑሮ ማሻሻያና ማቋቋሚያ ልማት መምሪያ የምክክር መርሃ ግብር አካሄደ። የኢትዮጵያ ቃለ ሕይወት ቤተክርስቲያን ከዓለም አቀፍ ሚስዮናዊ አገልግሎት አንጻር ከፍተኛ ስራ እየሰራች መሆኑ ተገለጸ። የኢትዮጵያ ቃለ ሕይወት ቤተክርስቲያን የሴቶች አገልግሎት ክፍልና የኮተቤ ቃለ ሕይወት አጥቢያ ቤተክርስቲያን ሴቶች አገልግሎት ጋር የጋራ ምክክር አደረጉ። ከውጭ በኢንዶኔዥያ የሚገኙ ቤተክርስቲያናት የአምልኮ ይዞታቸውን ለማስመለስ ያደረጉት ጥረት መሳካቱ እንዳስደሰታቸው ተዘገበ። በአንድ ማኒፑር ግዛት የጎሳ ፖለቲካ ጽንፈኞች በክርስቲያኖች ላይ እየፈጸሙ ያለውን ጥቃት በአስቸኳይ እንዲያቆሙ የአውሮፓ ፓርላማ ጠየቀ። ሰላም ጤና ይስጥልን ዴቪድ ቲቪ ተመልካቾች በየሳምንት ወደ እናንተ የሚደርሰው ዜና ህይወት ነው። ዛሬ ከዜናዎቹ ጋር አብራችሁ መቆየው እኔ ለምለም ተክሉ ነኝ ከመላው ስቱዲዮ ባለሙያዎች ጋር በመሆን በቅድሚያም ያገሩ ዜናዎችን አቀርብላችኋለሁ። በኢትዮጵያ ቃለ ሕይወት ቤተክርስቲያን ልማት ኮሚሽን የህብረተሰብ ኑሮ ማሻሻያና ማቋቋሚያ ልማት መምሪያ የምክክር መርሃ ግብር አካሄደ። ዝርዝሩን ሪፖርተራችን ጸጋዬ ወልደ ጊዮርጊስ እንደሚከተለው ያቀርብላችኋል። መምሪያው በአደጋ መከላከልና የሰላም ግንባታ ክፍሎች የጋራ ትብብር ሰኔ 27 እና 28 ቀን 2015 ዓ.ም በሻሸመኔ ከተማ ግራውንድ ሮያል ሆቴል ያደረገው ይህ ምክክር የሃይማኖትና እምነት ነጻነትን በመጠበቅ ግጭትን በመከላከል የሃይማኖት መሪዎች ሚና በሚል ርዕስ የተካሄደ ነበር። በዚህ ወሳኝ የምክክር መድረክ ላይ ከሐዋሳ ዙሪያ ወረዳ ደሮ ሸመና አርሲ ዞን፣ ከሻሸመኔ ከተማ፣ ከአርሲ ነገሌ፣ ከስልጤ ዞን፣ ከሳንኩራ ካላባ ዞንና ዙሪያው የተጋበዙ የሃይማኖት የሀገር ሽማግሌዎች፣ የወጣቶችና ሴቶች መሪዎች ጨምሮ በአጠቃላይ 72 ተሳታፊዎች ታድመዋል። የዚህ ስልጠና የምክክር መድረክ ዋና ዓላማ የሃይማኖት መሪዎች የእምነት ነጻነትን በመጠበቅ ግጭትን መከላከል እንዲችሉ ግንዛቤ ማስጨበጥና ከዚህ አንጻር ያላቸውን ተሞክሮ በማስፋፋት ላይ ያተኮረ ሲሆን ይህ ስራ አጠናክሮ በማስቀጠል ለውጥ በማምጣት ላይ ያተኮረ መድረክ እንደነበር አቶ እንዳለ ወልደ ሰማያት በተለይ ለህይወት ቲቪ ተናግረዋል። የኢትዮጵያ ቃለ ሕይወት ቤተክርስቲያን የሴቶች አገልግሎት ክፍልና የኮተቤ ቃለ ሕይወት አጥቢያ ቤተክርስቲያን ሴቶች አገልግሎት የጋራ የምክክር ጊዜ አደረጉ። አገር አቀፉ የሴቶች አገልግሎት ማስተባበሪያ ጽሕፈት ቤትና የኮተቤ አጥቢያዎች ሴቶች መሪዎች ባዘጋጁት የጋራ ምክክር መድረክ በሚቀጥሉት ዓመታት በኢትዮጵያ ቃለ ሕይወት ቤተክርስቲያን መዋቅሮች ውስጥ የሚገኙ የሴቶች አገልግሎቶችን ወደ ተሻለ ደረጃ ለማሳደግ ተነጋግረዋል። በዚህ መሰረት ሴቶች በተሰጣቸው ጸጋ እንዲያገለግሉና ሁለንተናዊ ለውጥ እንዲያመጡ ከሁሉም ወገኖች ጋር እጅ ለእጅ ተያይዘው ለመስራት ስምምነት ላይ መድረሳቸውን አስታውቀዋል። ከጋራ ምክክር መድረኩ በኋላ የኮተቤ አጥቢያ ሴቶች አገልግሎት መሪዎችና የቤተ ክርስቲያኒቱን መጋቢያን ያመሰገኑት የአገር አቀፉ ጽሕፈት ቤት አስተባባሪዎች ለአጥቢያይቱ ሴት መሪዎች በሴቶች አገልግሎት ክፍል የተዘጋጀ የስልጠና መምሪያ መጽሐፍ በስጦታ ማበርከታቸው ታውቋል። የኢትዮጵያ ቃለ ሕይወት ቤተክርስቲያን ከዓለም አቀፍ ሚስዮናዊ አገልግሎት አንጻር ከፍተኛ ስራ እየሰራች መሆኑ ተገለጸ። ዝርዝሩን ሪፖርተራችን ጸጋዬ ወልደ ጊዮርጊስ እንደሚከተለው ያቀርብላችኋል። በኢትዮጵያ ቃለ ሕይወት ቤተክርስቲያን ዓለም አቀፍ የወንጌል አገልግሎት መምሪያ ወደ ፓኪስታን ተልከው ላለፉት 8 ዓመታት ሲያገለግሉ የቆዩት የዓለም አቀፋዊ ሚስዮናዊ ዘለቀ ኦልካሞና ባለቤቱ ሚስዮናዊት ከበቡሽ ዘውዴ በዚያ ምድር ጌታ በርካታ ፍሬዎች እንደሰጣቸው ተናግረዋል። መቀመጫውን ዱራሜ ላይ ካደረገው የደቡብ ምስራቅ ሸዋ ቀጠና ከሶስት ልጆቻቸው ጋር ወደ ፓኪስታን የተላኩት እነዚህ ጥንዶች በእነዚህ 8 ዓመታት ውስጥ ጌታ ከ500 በላይ ፓኪስታናውያንን አሳልፎ እንደሰጣቸው ተናግረዋል። እንደ ሚስዮናዊው ገለጻ ምንም እንኳን አገሪቱ ለወንጌል ስርጭት እጅግ አስቸጋሪና እንደ ልብ ለማታላውስ ብትሆንም ኪዳኑን የሚጠብቅ ጌታ በባዕድ እንዳፈራቸው ለዝግጅት ክፍላችን ምስክርነታቸውን ሰጥተዋል። ሚስዮናውያኑ አያይዘውም ይህንን አገልግሎት እድል የሰጠቻቸውን የኢትዮጵያ ቃለ ሕይወት ቤተክርስቲያን አመስግነዋል። የኢትዮጵያ ቃለ ሕይወት ሚሽን መምሪያ ኃላፊ ዶክተር ቀለሜ ቃና ቤተክርስቲያኒቱ ዓለም አቀፋዊ ሚስዮናዊ አገልግሎት እስካሁን ከነበረው በላይ ተጠናክሮ እንደሚቀጥል በተለይ ለዝግጅት ክፍላችን ተናግረዋል። ውድ የህይወት ቲቪ ተመልካቾች አሁን ደግሞ ወደ ውጭ ሀገራት ዜናዎች እናልፋለን። በኢንዶኔዥያ የሚገኙ ቤተክርስቲያናት የአምልኮ ይዞታቸውን ለማስመለስ ያደረጉት ጥረት መሳካቱ እንዳስደሰታቸው ተዘገበ።
እንደ ሞርኒንግ ስታር ኒውስ ዘገባ በመጋቢት ወር መጨረሻ ላይ የኢንዶኔዥያ ምስራቃዊ የጃካርታ ክፍል መንግስት አሽጓቸው የነበሩ ቤተክርስቲያናት 3 ወራትን ከፈጀ ከብዙ ሙግት በኋላ እንደገና እንዲከፈቱ በመወሰኑ አማኞች በታላቅ ደስታ ላይ ይገኛሉ ተብሏል። የኢንዶኔዥያ ወንጌላውያን ህብረት እንደገለጸው በርዕሰ መዲናዋ ጃካርታ በስተምስራቅ ከሚገኙ አጥቢያዎች የተወሰኑት የተዘጉት ከአካባቢው ባለስልጣናትና ከነዋሪው ማህበረሰብ በገጠማቸው ተቃውሞ ነበር ተብሏል። ባገሪቱ በአይማኖት መቻቻል ላይ የሚሰሩ የማህበረሰብ አንቂዎች ወይም አክቲቪስቶች እንደተናገሩት ባገሪቱ ህዝባዊ መቻቻል ይኖር ዘንድ የፖለቲካ አመራሮች የሆኑት የመንግስት ባለስልጣናትም ሆኑ ማህበረሰቡ ሰከን ብሎ ማሰብ ይኖርበታል። የማህበረሰብ አንቂዎቹ አያይዘውም በሌሎች አጎራባች ሀገራት የሚታዩ አይማኖታዊ ችግሮች የሚፈጥሩት ማህበረሰባዊ ቀውስና ትርምስ በአገራቸውም እንዳይደገም ሁሉም ወገኖች ብዛነትን በማክበር የበኩላቸውን ሊወጡ ይገባል ማለታቸውን የዘገበው ሞርኒንግ ስታር ኒውስ ነው። በእንድ ማኒፑር ግዛት የጎሳ ፖለቲካ ጽንፈኞች በክርስቲያኖች ላይ እየፈጸሙ ያለውን ጥቃት በአስቸኳይ እንዲያቆሙ የአውሮፓ ፓርላማ ጠየቀ። ዝርዝሩን ሪፖርተራችን ጽጌሬዳ አለሙ እንደሚከተለው ታቀርብላችኋለች። እንደ አውሮፓ ፓርላማ አባላት አስተያየት ከሆነ ሃይማኖታዊ የመብት ጥሰቶችን ጨምሮ በህንድ የሚታየው መጠነ ሰፊ ጥቃት እጅግ አሳሳቢ ነው። እስካሁን ድረስ በማኒፑር ግዛት የቀጠለው በክርስቲያኖች ላይ የሚፈጸመው ግድያ፣ ዘረፋና አፈና በአስቸኳይ ካልቆመ ችግሩ መጠነ ሰፊ ይሆናል። በአሁኑ ወቅት አብዛኛው ቁጥር የያዙት የሂኑ ሜይቲ ሃይማኖት ተከታዮች በቁጥር አነስተኛ በመሆኑ የኩኪ ጎሳ ክርስቲያኖች ላይ የሚፈጸሙት በደልና ግፍ ተጠናክሮ ስለመቀጠሉ መረጃ አለኝ ያለው የአውሮፓ ፓርላማ ችግሩን ለማስቆም የህንድ መንግስት ጣልቃ መግባት እንደሚኖርበትም አሳስቧል። በአካባቢው ተዘዋውረው ቅኝት ያደረጉት የክርስቲያን ፕሪሚየር ኒውስ ጋዜጠኞች እንደዘገቡት ችግሩ በተከሰተበት በማኒፑር ግዛት 500 ቤተክርስቲያን በከፊልና ሙሉ ለሙሉ በጥቃት ሰለባ ሲሆኑ የክርስቲያን ትምህርት ቤቶችና ሴሚናሪዎች ለከፍተኛ ጉዳት መዳረጋቸውም ዘግበዋል። ከዚህ በተጨማሪ እስካሁን 120 ክርስቲያኖች የተገደሉ ሲሆን 50 ሺዎች ደግሞ ተፈናቅለዋል። 1700 ቤቶች የተቃጠሉ ሲሆን ችግሩ ወደ 190 መንደሮችን በመዛመቱ የስደቱ ሰደድ እንደቀጠለ ይገኛል ተብሏል። ወደ ቲቪ ተመልካቾቻችን እስካሁን ከዜናዎች ጋር አብሬያችሁ የነበርኩት እኔ ለምለም ተክሉ ነኝ ከመላው ስቱዲዮ ባለሙያዎች ጋር በመሆን። ማንኛውም የዜና ጥቆማ መሆን አስተያየት ካላችሁ ከስር በምትመለከቱት ስልክ ቁጥሮች ታደርሱን ትችላላችሁ። ከኔ ጋር የነበረን ቆይታ እዚህ ጋር ያበቃል። ቀጣይ በሌላ ዜናዎች እስከምንገናኝ ቸር ሰንብቱ።